ሰላም ውድ የቀላል እንግሊዝኛ ቤተሰቦች እንደምናችሁ። ዛሬ የእንግሊዝኛ ፊደላትን ወይም የእንግሊዝኛ አልፋቤት ሌተሮችን እንዴት አድርገን በቀላሉ እንደምንጽፍ አሳያችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ የእንግሊዝኛ ቋንቋን መማርና መልመድ የምትፈልጉ ሰብስክራይብ በማድረግ በየጊዜው ትምህርቱን ተከታተሉ። አሁን ወደ ቪዲዮ እንሂድ። መልካም ቆይታ። እሺ አሁን የምትመለከቱት የእንግሊዝኛ አልፋቤቶች ናቸው። እነዚህ 26ቱ እንግሊሽ አልፋቤትስ ናቸው። እነዚህ ባለፈው እንዳወራነው እነዚህ ካፒታል ሌተርስ ይባላሉ ወይም ዋና ፊደላት ናቸው። የእንግሊዝኛ አልፋቤት በካፒታል ሌተር ወይም በስሞል ሌተር ሊጻፍ ይችላል። መጀመሪያ እነዚህን ካፒታል ሌተሮች እንዴት እንደሚጻፉ እናያና ስሞል ሌተሮች ደግሞ እንዴት እንደሚጻፉ እናያለን ማለት ነው። ስለዚህ እንጀምር። ከመጀመሪያው ፊደል ከኤ እንጀምራለን። ስለዚህ እዚህ ጋር የጻፍኩኝ ሁሉንም አሳያችኋለሁ ማለት ነው። ለማስታወስ ያክል ስማቸው ምን እንደሚባል ባለፈው አይተናል፣ ግን አሁን ለማስታወስ ያክል እያንዳንዱ መጀመሪያ እንጥራቸው ስማቸውን። የመጀመሪያው ኤ ይባላል። B C D E F G H I J K L M N O P Q R S T U V W X Y Z። ስለዚህ እንደዚህ ተብሎ ነው የሚጠሩት። ከመጀመሪያ ፊደል ከኤን ጀምር። እዚህ ጋር የጻፍኩ አሳያችኋለሁ። እንጀምር። ስለዚህ ኤን ለመጻፍ መጀመሪያ ይሄን እንጽፋለን። ከዛ ይሄን ከዛ መሃል ላይ እንደዚህ ማድረግ ነው ማለት ነው። ወደ ቢ ስንመጣ ቢን ለመጻፍ ቀጥ እናደርጋለን። ሁለቱን ክቦች እንደዚህ አድርገን ስላለን ማለት ነው። ሲ ከላይ ጀምረን ወደ ታች እንደዚህ አድርገን እንጽፋለን። ዲ ይሄንን እንሰራለን መጀመሪያ፣ ከዛ ክቡን ማስገባት ነው ማለት ነው። ኢ ቀጥታ መስመር እንሰራለን። እንደዚህ አድርገን እንጨርሳለን ማለት ነው። እንቀጥል። ኤፍ መጀመሪያ ቀጡን እንሰራለን። ሁለቱን እንደዚህ መሙላት ነው ማለት ነው። ጂ እንዲያርገን መስራት እንችላለን ማለት ነው። ኤች አይ ስንሰራ እንደዚህ ብቻ አድርገን መስራት እንችላለን፣ ካፒታሉ ማለት ነው። ወይም ደግሞ እዚህ ጋር እንደዚህ መጨመር እንችላለን። ይሄም ካፒታል አይ ነው። በሁለቱ መንገድ መጠቀም እንችላለን። ይሄኛውን ብንጠቀም ግን አሪፍ ይሆናል ሞር። ጄን እንደዚህ ብቻ መጠቀም እንችላለን። እንደ አይ ደግሞ ከላይ እንደዚህ መጨመር እንችላለን ማለት ነው። እንደዚህ አድርገን ብንጠቀም አሪፍ ይሆናል ማለት ነው። ወደ ኬ እንቀጥል። እሺ ወደ ኬ እንምጣ።
እዚህ ጋር የነበሩትን አጥፍቻቸዋለሁ ቦታ እንዲኖረን ኬን እንጻፍ አሁን ኬ ኤል ከሁሉም በጣም ቀላል ናት። ኤም ኤን ኦን ክብ መስራት ነው ማለት ነው። ፒ መጀመሪያ ቀጡን እንሰራለን ከላይ እንዘጋዋለን ማለት ነው። ኪው ክብ ከሰራን በኋላ መጨመር ነው ማለት ነው። አር መጀመሪያ ቀጡን ከዛ እንደዚህ ማለት ነው። ኤስ ቲ ዩም ቀላል ናት። ቪ ደብሊው ኤክስ ዋይ በመጨረሻም ዜድ። ስለዚህ ካፒታል ሌተሮችን እንዲያርገን እንጽፋለን ማለት ነው። አሁን ወደ ስሞል ሌተሮች እንሄድ። ስሞል ሌተሮችን ከኤ እንጀምራለን። ኤን እንደዚህ አድርገን መጻፍ እንችላለን ወይም ደግሞ የተለመደው እንዲያርጎ መጻፍ ነው ወይም ደግሞ እንዲያርገን እንደዛኛው እንዲያርገን መጻፍ እንችላለን ማለት ነው። ቢ እንዲያርገን እንጽፋለን። ሲ ከካፒታል ሲ ጋር ተመሳሳይ ነው። ይሄንን አነስ ማድረግ ነው የሚጠበቅብን። ዲ ቢ ሲገለበጥ ማለት ነው። በዚህ በኩል ገልብጠን እንዘጋዋለን ማለት ነው። ኢ ከውስጥ እንጀምራለን እንደዚህ እንወጣለን። ኤፍ እንዲያርገን እንጽፋለን። ጂ ከላይ እንጀምራለን ወደ ታች። ኤች እንዲያርገን እንጽፋለን። አይ ይሄን ካረግን በኋላ ላይ ነጥብ ማድረግ ነው ማለት ነው። ጄ በተመሳሳይ ሁኔታ ከላይችን እንጨምራለን። ኬም ከካፒታል ጌ ጋር ተመሳሳይ ነው። ይሄን አነሳ አድርጎ መጻፍ ነው ማለት ነው። ኤል በደንብ እንዲታየን እዚህ ጋር እንጻፈው። ኤል እንደዚህ ብቻ ማድረግ ነው ማለት ነው። ኤም እንዲያርገን እንጽፋለን። ኤን ኦ አሁንም ከካፒታል ኦ ጋር ተመሳሳይ ነው። ቺኛዋን ትንሽዬ ማድረግ ነው ማለት ነው። ፒ ከካፒታል ፒ ጋር ተመሳሳይ ነው። ኪው ፒን ገልብጦ መጻፍ ነው ማለት ነው።
አር ዲያርጋን ጽፋታለን። ኤስ ከካፒታል ኤስ ጋር ተመሳሳይ ነው። እቺን ትንሽ ያርጎ መጻፍ ነው። ቲ ዩ ከካፒታል ዩ ጋር ተመሳሳይ ነው። ይሄንን አሳንሶ መጻፍ ነው። ቪ ቪም እንደዛው ተመሳሳይ ነው። ይሄን ማሳነስ ነው። ደብሊው አሁንም ከካፒታል ደብሊው ጋር ተመሳሳይ ነው። ይሄንን እንደዚህ አድርጎ አሳንሶ መጻፍ ነው። ኤክስ ይሄንንም ማሳነስ ብቻ ነው የሚጠበቅብን። ዋይ ዋይን እንደዚህ አድርገን እንጽፈዋለን። ዜድ ዜድም ማሳነስ ብቻ ነው የሚጠበቅብን ማለት ነው። ስለዚህ በዚህ መልኩ ካፒታል ሌተሮችን እና ስሞል ሌተሮችን በእንግሊዝኛ ማለት ነው እንደዚህ አድርገን መጻፍ እንችላለን ማለት ነው። ስለዚህ ይሄንን በደንብ መለማመድ ነው ማለት ነው። በደንብ በተለማመዳችሁ ቁጥር ቶሎ ትችላላችሁ ማለት ነው። ይሄንን ለመለማመድ እንዲረዳችሁ ከታች ዲስክሪፕሽን ላይ የሆነ ዶክመንት አስቀምጥላችኋለሁ። እያንዳንዱን ፊደላት ቶሎ ለመድመድ የሚረዳችሁ ነው ማለት ነው። እሱን እንትን ብላችሁ ፕሪንት አስደርጋችሁ እዛ ላይ መለማመድ ትችላላችሁ ማለት ነው። እያንዳንዱን ፊደል ማለት ነው ነጠብጣብ ተደርጎ የተቀመጠ ነው። እሱን በማድመቅ መጀመሪያ ተጀምሩና ከዛ እሱን ከተለማመዳችሁ በኋላ ለብቻውን ደግሞ መጻፍ ትጀምራላችሁ ማለት ነው። ስለዚህ ቶሎ እንድትችሉ የሚረዳችሁ ዶክመንት ነው። ከፈለጋችሁት አውርዳችሁት ከዛ ፕሪንት አስደርጋችሁ ማለት ነው በወረቀት ላዩ ላይ መለማመድ ትችላላችሁ ማለት ነው። ስለዚህ ዛሬ የነበረን ቆይታ ይሄን ይመስል ነበረ። የዛሬው ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ፣ እንዲሁም አስተያየቶቻችሁን ኮሜንት ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።